ሃሎ እንደምን ዋላችሁ እንኳን ደህና መጣችሁ ወደ እኔ ቻናል። ዛሬ ደግሞ ለየት ያለ የምግብ አሰራር ይዤላችሁ መጥቻለሁኝ። የምጠቀማቸው ራይስ ቪኔጋር፣ ኮኖላ ኦይል፣ ነጭ ሽንኩርትና ዝንጅብል፣ green onion and yellow onion, sesame oil, ኪውከምበር፣ ባክቾይ፣ vegetarian potstickers, soy sauce, smoked paprika እና chili seasoning። የምትሰሩበትን መጥበሻ ካጋላችሁ በኋላ ዘይት ጨምራችሁ ሽንኩርት green onion በመጨመር ማቁላላት ጀምራላችሁ። soy sauce ነጭ ሽንኩርትና ዝንጅብል ጨምራችሁ ታማስሉታላችሁ። ትንሽዬ ራይስ ቪኔጋር በመጨመር ሶይ ሶስ በመጨመር እንደገና ታቁላሉታላችሁ። ቺሊ ሲዝኒንግ ትጨምሩበታላችሁ። ስሞክ ፔፐሪካ ትጨምሩበታላችሁ። sesame oil አንድ ላይ ታዋህዱታላችሁ። ከዛ ባክቾይን ትጨምራላችሁ። ባክቾይ ከፈለጋችሁ መቆራረጥ ትችላላችሁ። እኔ ሙሉን የጨመርኩትኝ። ትንሽ ውሃ በመጨመር ይሄንን እዚህ ውስጥ ስቲም እናደርገዋለን ማለት ነው። ራሱ ብዙ ውሃ ስላለው ብዙ ውሃ እንጨምርበትም። ከሶሱ ጋር አንድ ላይ እናዋህደዋለን። ለተወሰነ ጊዜ እንዲበስልልን ስቲም እንዲሆንልን እዛው ሳናማስል እናቆየዋለን። ለዚህ የተጠቀምኳቸውን የማንኪያዎች ብዛት ማለት ነው። የቺሊ ፓውደር የተጠቀምኩትኝ የቺሊ ሲዝኒንጉ 2 ማንኪያ፣ ፔፐሪካ 1 ማንኪያ ከግማሽ፣ 1 ሽንኩርት፣ 6 የሚሆኑ ደግሞ ግሪን ኦኒየንስ ተጠቅሜያለሁ ማለት ነው። አሁን ትንሽ ከደን አድርገን እናበስለዋለን። እንደምታዩት እንደዚህ ከለሩ የሚያምር ሆኗል። ብዙ ሳይበስል ማለት ነው። ጨው በመጨመር እናዋህደዋለን። አሁን ደግሞ የኪውከምበሩን ሶስ እንሰራለን። እንደተለመደው መጥበሻችሁን አግላችሁ ዘይት በመጨመር እንጀምራለን። ከዛ በኋላ ትንሽ ከጋለ በኋላ ዝንጅብልና ነጭ ሽንኩርት እንጨምርበታለን። ትንሽ ከጠበሳችሁት በኋላ ሶይ ሶስ ትጨምሩበታላችሁ። ይሄንን ስትጨምሩ መጠንቀቅ አለባችሁ። አንዳንድ ጊዜ ወደ ላይ ፑፍ ሊል ይችላል። እንዳያችሁት እኔ ወደዛ ጋር ወስጄ አብርጀዋለሁ። ከዛ ኪውከምበር እንጨምርበታለን። እያንዳንዱን ለየብቻ የምጠብሰው ሙክክ እንዳይሉብኝ ነው። ከዛ ከዘይቱ ጋርና ከነጭ ሽንኩርት ከሶይ ሶሱ ጋራ እናደባልቀዋለን። ቺሊ ሲዝኒንግ እንጨምርበታለን። ቺሊ ሲዝኒንግ ይሄንን ሲዝኒንግ የታገኙታላችሁ ትሬደር ጆ። ራይስ ቪኔጋር እንጨምርበታለን። ትንሽ የሎሚ ጭማቂ ግማሽ የሚሆን ማለት ነው፣ እሱን እናረጋለን። ብዙ መብሰል የለበትም። ከሶሱ ጋራ ካዋሃድ ነው በኋላ በደንብ ከለር ሲይዝልን እናወጣዋለን። ብዙ ከበሰለ ሙክክ ይላል፣ የሚጣፍጥ አይሆንም። ኪውከምበር ክራንቺ ሆኖ ሲበላ ነው የሚጣፍጠው። ትንሽዬ ፓፕሪካ ጨምራለሁኝ።
ግሪን ኦኒየን ጨምርበታለሁ። እንደምታዩት ባክቾይንም ይሄንንም በአንድ አይነት ሲዝኒንግ ነው የምጠብሰው። ያው እዚህ ላይ ግማሽ የሻይ ማንኪያ የሚሆን የጨመርኩትኝ እንዳይረዛ ማለት ነው። ከዛ እንደዚህ በማድረግ ጥብስ እናደርገዋለን። እሳታችንን በመቀነስ ለተወሰነ ጊዜ ሶሱን እንዲመጥልን እንተወዋለን። ከዛ በኋላ ከለሩ ይሄንን ሲመስል ኪውከምበሩ ደርሷል ማለት ነው። አሁን ፖትስቲከራችንም ደርሷል። እሱን አንድ ላይ አድርገን እንዴት አድርገን እንደምናቀርበው አሳያችኋለሁ። ይህንን የምግብ አሰራር ከወደዳችሁት መልእክታችሁን በኮሜንት በመግለጽ አሳውቁኝ። ፕሌታችንን ካዘጋጀን በኋላ መጀመሪያ ባክቾዩን ከስር እናደርጋለን። ለኔ ቻናል አዲስ ለሆናችሁ ሰብስክራይብ በማድረግ ደውሉን ተጫኑ። አሁን ፖትስቲከሩን ከላዩ ላይ እናደርጋለን። ይህንን ካደረግን በኋላ የሚቀጥለው የሚሆነው የኪውከምበር ሶሳችንን በላዩ ላይ እናደርግበታለን ማለት ነው። እንደምትወዱት እርግጠኛ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።